የዓለም አይንና ጆሮ ወደ መካከለኛው ምስራቅ ከዞረ አንድ ወር አለፈው የዓለም መንግስታት እስራኤል ፍልስጤም ቴልቪቭ ጋዛ እያሉ ናቸው መገናኛ ብዙሃን ሐማስ ሂዝቦላ ድብደባ ጥቃት የሰላማዊ ዜጎች ሞት እያሉ ካሜራና ማይክራፎናቸውን በዚሁ አካባቢ ከተከሉ ሰንብተዋል የበርካቶችን ህይወት እየቀጠፈ ያለ ጦርነት ደግሞ በምስራቅ አፍሪካ ቀጥሏል በሱዳን በኢትዮጵያና በሶማሊያ ያለው የእርስ በርስ ጦርነት እየቀጠለ ባለበት በዚህ ወቅት የኢትዮጵያው ጠቅላይ ሚኒስትር ሌላ ጦርነት እያማተሩ ነው የቀድሞ ወዳጃቸውን ኢሱ ወደ አፎም እያሉ ያዘመሩላቸውን የራሳቸውን ህዝብ በመግደል የራሳቸውን ሀብት በማውደም የተባበሯቸውን ኢሳያስ አፎርቂን በክፉ ማንሳትና በሳቸው ላይ መዛት በዲፕሎማቲክ ኮሪደሮች ላይ ሲናገሩት የሚውሉ ጉዳይ መሆኑን እየተዘገበ ነው ለመሆኑ ወዳጅ የማይበረክትላቸው ያለ ጦርነት ውለው አያድሩም የሚባልላቸው አብይ ኤርትራ ላይ ውጊያ ቢከፍቱ ማን ከጎናቸው ይቆማል በአካባቢው አገራት የተከፈተባቸው መገለልስ የት ያደርሳቸው ይሆን ወዘተ የሚሉት ጥያቄዎች በዚህ ዝግጅት ይመለሳሉ ለጥንቅራችን መነሻ የሆነውን ጽሁፍ የወሰድኑ ከሪስፖንስብል ስቴት ክራፍት ድረገጽ ላይ ሲሆን በበርካታ መረጃዎች የተሞላውን ሀተታ ያስነበቡት ደግሞ ፕሮፌሰር አሌክስ ናቸው ፕሮፌሰሩ እስራኤልና ሐማስ የሚያደርጉት ጦርነት በምስራቅ አፍሪቃ የሚካሄዱና የታቀዱ ጦርነቶች ትኩረት እንዳያገኙ አድርጓል ይላሉ ለዚህም ወደ ዝርዝር ክርክራቸው ይገባሉ እኛም ለእናንተ ለውድ ተከታታዮቻችን እንድመቻ አድርገን አጠናቅረነዋል አብራችሁን ቆዩ ዋይት ቀጣናውን እየዘነጋው ነው በእርግጥም የባይደን አስተዳደር በጥልቅ ቀውስ ውስጥ ያለውን ምስራቅ አፍሪካን ችላ ብሎታል ቀዳሚ አጀንዳው ሊያደርገው የወደደም አይመስልም የአሜሪካ ፊት ወደ መካከለኛው ምስራቅ ዞሯል ሐማስ እስራኤል ላይ ተኩስ መክፈቱን ተከትሎ ቴልቪቭ የወሰደችው አጸፋ በአካባቢው ምድር አንቀጥቀጥ ሆኗል ይህ መንቀጥቀጥ ደግሞ የአፍሪካ ቀንድንም አርዷል ቀድሞም ውጥንቅጥ ውስጥ ያለውንና ሆዴባሰውን ቀጣና የሐማስ እስራኤል ጦርነት ፍንጣሪው እያገኘው ይመስላል በእርግጥ የፍርስራሹን ቅርጽ በእርግጠኝነት ለመናገር ጊዜው ገና ነው ግን የምሰሶቹን የመውደቂ አቅጣጫ ከወድሁ መለየት እየተቻለ ይመስላል ቢያንስ አንድ ነገር ግልጽ ነው የእስራኤል ፍልስጤም የወቅቱ ጦርነት አመፅን ቅቡል አድርጎ እንደገና እንዲቀሰቀስ የሚያደርግ ነው ሐማስ እስራኤልን የማትበገርና የማትደፈር አለመሆኗን አሳይቷል ፍልስጤምም ልትተውና ላትታይ የማትችል እንደሆነች አረጋግጧል በበርካታ የአረብ ሀገራት ጎዳናዎች ላይ የተሰለፉና አብዛኞቹ ሙስሊም የሆኑ ህዝቦች የሐማስን ዘግናኝ ጥፋቶችና ጨካኝ ጥቃት ታሪኮች ወደ ጎን ብለው ከድርጅቱ ጎን መሆናቸውን ለማሳየት ጥረዋል ምክንያታቸው ደግሞ አውሮፓና አሜሪካ ከእስራኤል ጎን መቆማቸው ነው የሐማስ አዲሱ ጥቃት ለአክራሪዎች የልብ ልብ የሰጠ ነው ለምሳሌ አልሸባብ ተደስቷል በሶማሊያ ያለው ሰላም አስከባሪ ኃይል እንዲቀንስ እየተደረገ ባለበት በዚህ ወቅት የሽብር ቡድኑ ስጋት መሆኑ አልቀነሰም በዚህ መሃል የሐማስ ጥቃት ዜና ሲሰማ አልሸባብ ምናልባት በሶማሊያም ሆነ በጎረቤት ኬንያ ጥቃት እንዳይሰነዝር ያሰጋል የኬንያው ፕሬዚዳንት ውሊያም ሩቶ ከእስራኤል ጋር መሆናቸውን በይፋ ተናርገዋል በእርግጥም እግረ መንገዳቸውንም ተኩስ አቁም ይደረግ ብለዋል አሁን ለአሜሪካና ለአውሮፓ ኬንያ የምስራቅ አፍሪካ የጸጥታና ደህንነት ቀንዲል ነች ይሁን እንጂ ከፍ ያለ የገንዘብ እርዳታ ትፈልጋለች የተሸከመችው ኃላፊነት ከአቅሟ በላይ ሆኗል የጋዛ ጦርነት የግብፅንም ትኩረት ስቧል የአብዱልፈታ አልሲሲ ሀገር የፍልስጤማውያኑን አቋም በማንጸባረቅና እነሱን በመጫን መሃል ላይ እየዋለለች ነው ይህ የጋዛ ጦርነት ለቀይ ባሕርና አካባቢው የሚያስተላልፈው መልእክት ምንድን ነው የሚለው ቀጥሎ የሚነሳው ጥያቄ ነው ቀይ ባህር ለእስራኤል ስትራቴጂካዊ ነው አንድ አራተኛ የሚሆነው የእስራኤል የባህር ላይ ንግድ የሚተላለፈው ቀይ ባህር ላይ ባለው የኤላት ወደብ ሲሆን በአቃባ ባህረ ሰላጤ በኩል ያልፋል ባጭሩ ኤላት ለእስራኤል የጓዳ በር እንደማለት ነው የሜዲትራንያን የባህር ደህንነት ችግር ቢያጋጥመው ይህ ወደብ ለአይሁዳዊቱ አገር ወሳኝ ነው እስራኤል ለዘመናት የቀይ ባህርን ውሃ የሚጠጡ አገራትን ስታማትር ኖራለች ዮርዳኖስ ግብፅ ሳውዲ አረቢያ የመን ሱዳን ኤርትራ ጅቡቲና ሶማሊያ የእስራኤልን ትኩረት ስበው የኖሩ የሰላምና ደህንነቷ ማንጸሪ አገራት ናቸው በእርግጥም ግብፅ በቀጣናው ታሪካዊ ፍላጎት አለኝ ስትል ኖራለች ለምሳሌ የስዊዝ ቦይ ለግብፅ ባሳለፍነው ዓመት 94 ቢሊዮን ዶላር ገቢ አስገኝቷል ይህ አገሪቱ ከውጭ ከተላከላት ገንዘብና ከቱሪዝም ካገኘችው ገቢ ቀጥሎ ሶስተኛው አመታዊ ምንደዋ ሆኗል ስለዚህ ግብፅም ሆነች እስራኤል ይህ አካባቢ ይህ ከሲውዝቦይ እስከ ኤላት ወደብ ያለው የባህር ደህንነት እንድናወጽ አይፈልጉም ቀይ ባህር የቻይናም ዘለበት ነው ዘለበትነቱ የሩቅ ምስራቁ አገር ቤልት ኤንድ ሮድ ስትለሰየመችው ዓለም አቀፍ ፕሮጀክት ነው በአገሪቱ ታሪክ ለመጀመሪያ ጊዜ የባህር ኃይሏ ከቻይና ውጪ የጦር ሰፈር የገነባው በዚሁ በቀይ ባህር ላይ ነው በጅቡቲ ወደብ ላይ በቀይ ባህርና በኤደን ባህር ሰላጤ መካከል ገኘው ጠባቧ የባበል መንደብ ሰርጥ አቅራቢያ የሰፈረው የቻይና ባህር ኃይል ወደ አካባቢው ከገባ ሰነባብቷል የዓለም የባህር ላይ ንግድ 10 በመቶ የሚሆነው በዚሁ አካባቢ የሚንቀሳቀስ ነው በዚሁ ሽመጥ ውስጥ 25 መርከቦች በየአመቱ ይመላለሳሉ ሌላኛዋ ተዋናይ ሳዑዲ አረቢያ ነች ይህች አረባዊት ሀገር የቀይ ባህርን ጉዳይ ለዘመናት ችላ ብላው የኖረች ቢሆንም ባለፉት አስርተ ዓመታት ግን እንደገና ትኩረት ሰጥተዋለች በ980 ዎቹ ኢራን የነዳጅ ጫኝ መርከቦችን መተላለፊያ ትዘጋ ትችላለች በሚል ስጋት ከምስራቅ ወደ ምዕራብ የሚያስተላልፍ መስመር ዘርግታ አቃይጅ ከሚባለው የነዳጅ ማምረቻ ጣቢያዋ ወደ ቀይ ባህሯ ያምቡ ወደብ ስታጓጉዝ ኖራለች ከዚያ ወዲህ እንደገና በቀጣናው ብቅ ያለችው ባለፉት አስርት ዓመታት ነው በተመሳሳይ የተባበሩት አረብ ኤምሬቶች በዚሁ በቀይ ባህር ላይ ያላትን የበላይነት ለማረጋገጥ እየተጣደፈች ነው የዚችኛው ሀገር ትኩረት የኤደን ባሕረ ሰላጤ ነች ኤምሬቶች በዚህ በቀይ ባህር ላይ የተረጋጋና የተረጋገጠ ቁጥጥር የላትም ስለዚህ አንድ አዛዥና ናዛዥ ሆና የምታስተዳድረው ሀገር በአካባቢው ትፈልጋለች እነዚህ ሁሉ ሀያላኑና የመካከለኛው ምስራቅ ሀገራት የቀይ እና የኤደን ባህረ ሰላጤን ለመቀራመት የሚያደርጉትን ትግል የሚያሳዩ ናቸው ጅቡቲ የባህር ኃይሎችና የጦር ሰፈሮች መድረክ ሆናለች አሜሪካ ፈረንሳይ ጣሊያን ጃፓን እና ቻይና በዚሁ በጅቡቲ ባህር ላይ ጦር ሰፈር ገንብተዋል ቱርክና ሩሲያ ቢቀናን ብለው በቀይ ባህር ላይ ተመሳሳይ ወታደራዊ መደብር እንዲኖራቸው እየጣሩ ናቸው ትኩረታቸው ፖርት እና የኤርትራ የባህር ክልል ናቸው በቅርቡ እስራኤልና ሐማስ ወደ ጦርነት ገብተው ቀውሱ ከመባባሱ በፊት የአፍሪካን ቀንድ የተቆጣጠሩት የመካከለኛው ምስራቅ ሀያላን ናቸው በእርግጥም አሁን ይኸው ነገር ተባብሷል ዘመናትን የተሻገረው የሳውዲ አረቢያና ኢራን ፉክክር በአካባቢው ያለ ጉዳይ ሆኖ ዘልቋል ሁለቱም አገራት ከሱዳንና ኤርትራ ጋር አጋር ለመሆን የጣሩባቸው አጋጣሚዎች ነበሩ ይህ በብዙ ጠውረድ ውስጥ አልፏል የሱዳኑ ብሔራዊ ጦር አዛዥ ጄኔራል አልቡህራን በቀደመው ጊዜ የእስራኤሉ ጠቅላይ ሚኒስትር የቤንያሚን ኔታንያሁ ወዳጅ ነበሩ በዚህም እስራኤልን ከአረቡ ዓለም ጋር ያጣመረውን የአብርሃሙል ሱዳን እንድትፈርም ሆኗል ይህንን ተከትሎም ጄኔራሉ ከኢራን ጋር የነበራቸውን ግንኙነት አቋርጠዋል ከቴሄራን ጋር የነበራቸው ጋርዮሽ ጦር መሳሪያ ማግኘትን ያለመ ነበር ይህ የሱዳን ድርጊት ሳዑዲ አረቢያንና ግብፅን ሲያስቆጣ ኖሯል በቅርብ ጊዜ ደግሞ ቱርክና ካታር በቀጣና ያላቸው ፍላጎት ሪያድና ቡዳቢ ካላቸው እንቅስቃሴ ጋር የሚጋጭና የሚጣረስ ነው ለዚህም ዋናው ምክንያት የሙስሊም ወንድማማቾች ኅብረት የተባለው ድርጅት ነው ቱርክና ካታር ይህንን ድርጅት ሲደግፉት ሳውድና ኤምሬቶች ግን ይጠሉታል ሊያጠፉትም ዝተዋል አሁን የመጨረሻው ፉክክር በሳዑዲ አረቢያና የተባበሩት አረብ ኤምሬቶች መካከል ሆኗል ሳኡዲ ራሷን የቀጣናው አባዋራ አድርጋ ማቅረብ ትሻለች ፕሬዚዳንት ባይደን በምርጫ ውድድራቸው ወቅት የተገለለችና የተቶች አገር ብለው የጠሯት የነበረ ቢሆንም አሁን ለአሜሪካ እጅግ አስፈላጊ አገር ሆና ቀጥላለች በእስራኤል የጋዛ ድብደባ ላይ እጅግ የተረጋጋችውና ቁጣ ያላሰማችው አረባዊት አገር የተባበሩት አረብ ኤምሬቶች ነች ይልቁንም ንግድና ፖለቲካን መደበላ አለቅ የለም ብላለች ይህ ማለት በአብርሃማውያን ውል መሰረት ከእስራኤል ጋር የተፈራረምኩት ኢኮኖሚያዊ ስምምነት መተግበሩ ይቀጥላል እያለች ነው ኤምሬቶች ከዚህም ሌላ አሜሪካ አውሮፓ ና ህንድ ለዘረጉት የንግድ ኮሪደር ራሷን እንደ ድልድይ የምትቆጥር አገር ነች ከሁሉም በላይ የተባበሩት አረብ ኤምሬቶች በአፍሪካ ቀንድ ላይ ያላት እጅ ረጅም ነው ባለፉት አምስት ዓመታት ደግሞ ከሳውዲ አረቢያን በላይ ሁኔታው በቀጣናው ጠልቃ እንድትገባ አድርጓታል ሱዳን ጣፈንታ የሚወሰነው በሳውዲና በኤምሬቶች ወደ መሆን የተቀየረ ይመስላል ባለፈው መያዝያ በሱዳን ደማፋሳሹ ውጊያ ሲጀመር ሳውዲና አሜሪካ የተባበሩበት የሽምግልና ጥረት ተሞክሮ ነበር የአጋጣሚ ሳውዲ አረቢያን እንደገና አስፈላጊ ሀገር ያደረጋት በመሆኑ ከዋሽንግተን የተበረከተ ትልቅ ስጦታ ተደርጎ ሊቆጠርላት ይችላል የውይይት በተያዘው የጥቅም ወር እንደገና ቀጥሎ ነበር አጀንዳዎቹ ተኩስ ማቆምና ሰብአዊ አገልግሎት ማቅረብ የሚሉ እንደነበር ተሰምቷል ይበንድ እንዳለ ግን የተባበሩት አረብ ኤምሬቶች ጀኔራል መሐመድ ሐምዳን ዳጎሎ ሄሚቲን ደግፋለች የጀኔራሉ ታጣቂ ኃይል የሱዳን ብሔራዊ ጦር ካርቱምን ለቆ እንዲወጣ አድርጓል የሄሚቲ ፈጥኖ ደራሽ ኃይል ያልተገመተ ወታደራዊ ድል አመጣ በሰላማዊ ዜጎች ላይ የሚያደርሰውን ጭካኔም ጨመረ ወዘተ የሚሉ ዜናዎች መስማት ከጀመሩ ስድስት ወራት ተቆጠሩ ይሄ የሄሚቲ ጦር በሱዳን የፖለቲካ ሊቃን የሚጠላና በብዙ የአገሪቱ ከተሜዎች የማይወደድ ነው በሱዳናውያን በኩል ይህ ኃይል የሚታየው በዚህ መልኩ ቢሆንም የተባበሩት አረብ ኤምሬቶች ግን ይህንኑ የሄሚቲን ኃይል የሙጥኝ ብላ ቀጥላለች አሁን የሄሚቲ ጦር የሱዳንን ዋና ከተማ ተቆጣጥሯል ጄኔራሉ በቅርቡ ከካርቱም መንግስት ሆኛለሁ የሱዳን ሲቪል ፖለቲከኞች ተመለሱ ብሎ ሊያውጅ ይችላል ሲቪሎቹን ኑ ብሎ የሚጠራቸው ቅቡልነቱን ለማስፋት ነው እስካሁን ይህንን እንዳያደርግ ያወከው በጅዳ የሚደረገው የተኩስ አቁም ውይይት ነው የእሱ ተቀናቃኝ የሆኑት ጄኔራል አልቡህራን ደግሞ በፖርት ሱዳን መንግስትን ለማስቀጠልና የተፈናቀለ መስተዳድር ለመመስረት ደፋ ቀና እያሉ ናቸው ይህ ሊቢያ ላይ እንደተመሰረቱት ሁለት መንግስታት ያለ መሆኑ ነው እውነተኛው ድርድር መካሄድ አለበት ግን በኤምሬቶችና ሳውዲ መካከል ነው እነዚህ ሁለት አገራት ከተስማሙ የአፍሪካ ኅብረትና አሜሪካም ይህንን ስምምነት ከደገፉ ሱዳናውያን ወደ መፍትሄ ሊመጡ ይችላሉ ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ አገር የሚመሩት በተባበሩት አረብ ኤምሬቶች የገንዘብ ይሁንታ ነው ጠቅላይ ሚኒስትሩ የገንዘብ እስትንፋሳቸው ይቺው አረባዊት ሀገር ነች አብይ ለሚገነቡት ግዙፍ ቤተ መንግስት ገንዘብ የተሰጣቸው ከፕሬዚዳንት መሐመድ ቢን ዛይድ መሆኑ ሲዘገብ ቆይቷል ይህንን ከንቱ ፕሮጀክት ለመከወን አስር ቢሊዮን ዶላር ያስፈልጋቸዋል አብይ በፓርላማ ቀርበው ስለዚህ ፕሮጀክት አያገባችሁም ሲሉ ተደምጠዋል ገንዘቡን ያገኘሁት ከግለሰቦች በግሌ ተሰስቶኝ ስለሆነ አይመለከታችሁም ሲሉ የህዝብ ተወካይ ናቸው ላሏቸው ሰዎች ነግረዋቸዋል። ከዚህ ከቤተ መንግስቱ ግንባታ በተጨማሪ በአዲስ አበባ መሰል ከንቱ ፕሮጀክቶች ብዙ ገንዘብ ፈሶባቸዋል ብልጭልጭ ሙዚየም ፓርኮችና መሰል ግንባታዎች ከዚችው አረባዊት ሀገር በተገኘ ሀብት ተሰርተዋል የጠቅላይ ሚኒስትሩ ጦርነቶችም የተመሰረቱት በኤምሬቶች ችሮታ ላይ ነው ምሳሌዎችን እንጥቀስ ከሶስት ዓመታት በፊት በትግራይ ጦርነት ሲጀመር ከተባበሩት አረብ ኤምሬቶች በተገኘ ድሮን ነው የመጀመሪያውን ውጊ ያደረጉት አሁን ደግሞ አብይ የሰራዊት እንቅስቃሴን ማሳየት ስራ ለው ይዘውታል እቅዳቸው የቀድሞ ወዳጃቸውን የኢሳያስን አገር ኤርትራን መውጋት ይመስላል ኢትዮጵያ ወደብ ማግኘት አለባት እያሉ ናቸው ይህ እንዲሆንም ኃይልም ጥቅም ላይ እንደሚውል አልደበቁም ዋና ኢላማቸው አሰብ እንደምትሆን መገመት ይቻላል በእርግጥ ሶማሊያና ጅቡቲም በጉዳዩ ላይ በፍጥነት አስተያየት ሰጥቷል ኤርትራ ባልተገመተና ባልተጠበቀ ሁኔታ ከነባሩ ሁኔታ ንቅንቅ እንደማትል በሚያሳይ መልኩ ብቅ ብላለች ከአዲስ አበባ ጋር ወደ አደባባይ ንትርክ የመግባት ፍላጎት እንደሌላ ታስታውቃለች የአብይ አህመድ ጦረኛ አካሄድ ያስፈራቸው ሌሎች አጋሮችም ከቀጣ ነው አሏት ጅቡቲ ሶማሊያ ሶማሌላንድ ኬንያ በኢትዮጵያው ጠቅላይ ሚኒስትር ጠበኛ አካሄድ ስጋት ያደረባቸው ናቸው አብይ ኤርትራን ከወረሩ መሰረታዊን የዓለም ስርዓት ይጥሳሉ ዓለም የአገራት ሉዓላዊ ድንበር የማይደፈር የማይወረር እንደሆነ ይስማማል የአብይ ጦርነት ይህንን ስርዓት ነው የሚንደው በአገር ውስጥም ቢሆን ቀድሞውን የሚያደቀቁትን ኢኮኖሚ የበለጠ ያወድሙታል። ይህ ኤርትራን የመውረር ፕሮጀክት ለተባበሩት አረብ ኤምሬቶች ግራጋቢ አጋቢ እንደሚሆንባት ይገመታል ለዓለም ህግና ለባለብዙ መድረኮች ትእዛዛት ትገዛለች ወይስ የአዲስ አበባውን ደንበኛዋን ትደግፋለች የሚለው ወሳኝ ነው ከዚህ በተጨማሪ የገባችበት የሱዳን ጉዳይ አለ የኢትዮጵያ መንግሥት ደግፎ መቆምም ይሄኛውን ጥቅሟን መጉዳቱ አይቀርም ሳውዲ አረቢያስ ምን ትላለች የሚለው ጥያቄ የሚነሳው ቀጥሎ ነው በእርግጥ ሳውዲም የኤርትራውን ጨካኝና አምባገነን ኢሳያስ አፎርቂን ለመደገፍ ልትነሳ ትችል ሊሆን የሚለው ግራ አጋቢ ሊሆንባት ይችላል የአፍሪካ ቀንድ ሰላምና ደህንነት ለባይደን አስተዳደር ወሳኝ ቢሆንም ቅድሚያ የተሰጠው ጉዳይ አይደለም ለህግና ለማቀፍ ስርዓት ተገዥነን ከሚል ተራይ ቃላት ሽንገላ ባሻገር አሜሪካ ይህንን ቀጣና ለመታደግ የሱዳንና የኢትዮጵያን ቀውስ ትኩረት ሰጥታው ልትሰራበትና አጀንዳውን ወደ ጸጥታው ምክር ቤት ልታመጣው በተገባት ነበር የአሜሪካ ትኩረት ለአረቡ ባህረ ሰላጤ በሆነ ወቅት የአፍሪካ ቀንድ ሀገራት የራሳቸውን የሰላምና ጸጥታ ስራ ለመከወን የሚያስችል ስርዓት እንዲዘረጉ ያግዝ ነበር ለዚህም ቀጣናዊና አህጉራዊ ድርጅቶቻቸውን ኢጋድን የአፍሪካ ህብረትንና የተባበሩት መንግስታትን ይጠቀማሉ አውሮፓውያንም በአካባቢው የሚደረጉ የሰላም ማስከበር ሥራዎችን በገንዘብ ሲደግፉ ከርሟል አሜሪካ ከቀጣና ውጆቿን ስትሰበስብ የመካከለኛው ምስራቅ አገራት ቦታ አግኝተው የአካባቢው ተዋናያን ሆነዋል የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሥልጣን ዘመናቸው እንደ ወዳጅ የሚዋቸው ግብፅ እስራኤልና የተባበሩት አረብ ኤምሬቶች በአፍሪካ ቀንድ ያላቸውን ጥቅም ለማስከበር የሚያደርጉትን እንቅስቃሴ እንዲገፉበት አበረታቷቸው ነበር የፕሬዚዳንት ባይደን አስተዳደርም ይህንን አላሻሻለውም በእርግጥ ይህኛው አስተዳደር ከትራምፕ ዘመኑ መንግስት የተሻለ ለአፍሪካ ሰላምና ደህንነት የሚቆረቆር ሊሆን ይችላል ግን ይህ የአፍሪካ ቀንድ ጉዳይ በአሜሪካ የውጭ ጉዳይ መስሪያ ቤት ስር ባለው የአፍሪካ ጉዳዮች ቢሮ የሚመራ እስከሆነ ድረስና የቀጣናውን ሁኔታ ስላጤው አንጻር የሚቃኙ ዲፕሎማቶች እስከሌሉ ድረስ የዋሽንግተን ፍላጎት ውጤት የለሽ ይሆናል የአፍሪካ ቀንድን ችላ ያለው የባይደን አስተዳደር የብሊንከን መስሪያ ቤት አካባቢውን ለተጨማሪ ውስብስብ ቀውስና ነዋይ አወዛቸው ፖለቲከኞች እየተው መሆኑን ልብ ያለ አይመስልም አሁን አሜሪካ ጭንቀቷ የእስራኤልና ሐማስ ጦርነት ሆኗል በአሜሪካ ስር የሰደደው እስራኤልን የመንከባከብ ፖሊሲ ለዓለም አቀፍ መርሆች ለመጨነቅ አይፈልግም ትኩረቷን በዚሁ ላይ ያደረገችው አሜሪካ የመካከለኛው ምስራቅ አገራት የአፍሪካ ቀንድን እንዲያፈራርሱት እድል እንዲያገኙ አድርጋለች መርህ ተከል ባለብዙ መድረኮች የሚያስፈልጓቸው የአፍሪካ አገራት በዚህ ወቅት ዋጋ እየከፈሉ ናቸው የተከበራችሁ የኢትዮ ፎረም ቤተሰቦች ፕሮፌሰር አሌክስ ዶዋል ሀው ዚ እስራኤል ሐማስ ዋር አፍሪካ በሚልርስ ጽፈውት ወደ አማርኛ የመለስነው ዝግጅት ይህን ይመስል ነበር መልካሙን ሁሉ በመመኘት በዚሁ ተሰናበትን